ህፃን ልጁን ለተከታታይ 4 አመታት አስገድዶ ሲደፍር የቆየው አባት በ15 አመት ከ7 ወር ጽኑ እስራት እንዲቀጣ ተወሰነበት። ተጨማሪ ዘገባውን ኮንስታብል አባይነህን የማየው አዘጋጅቶታል። ተከሳሹ ወንጀሉን የፈጸመው በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 አካባቢ ነው። የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ሴቶችና ህፃናት ወንጀል መርማሪ ዋና ሳጅን ብርቱካን አቤ እንዳስረዱት ግለሰቡ ህፃን ልጁን ከ9 አመቷ ጀምሮ ያስገድዶ መድፈር ወንጀል ለተከታታይ 4 አመት ሲፈጽምባት ከቆየ በኋላ የእንጀራ አባቴ ነው የደፈረኝ ብለሽ ለፖሊስ ጥቆማ ካልሰጠሽ እገልሻለሁ እያለ ያስፈራራት ነበር። ፖሊስም የደረሰውን ጥቆማ መሰረት አድርጎ የእንጀራ አባትንና ወላጅ አባትን በቁጥጥር ስር በማዋልና ምርመራ በማጣራት አቃቤ ህግ ወላጅ አባት ላይ ክስ እንደመሰረተበት ተናግረዋል። ልጅቷ ወደኛ ስትመጣ ከፍተኛ መጨናነቅና መፍራት ነበረባት። እኛ አረጋጋናት። የተፈጸመብኝ በእንጀራ አባቴ ነው ነበር ያለችን በሰዓቱ ማለት ነው። ግን በሰዓቱ አሳማኝ ነገር የለውም። የመፍራት የመጨናነቅ ጸባይ ነበራት። ምክንያቱም ምን እንደሆነ ብለን ለማጣራት የእንጀራ አባት እየሆነ አሰር ነው ከሄደች በኋላ ወደ ቤቷ ተመለሰች በኋላ ልጅቷ ከቤት ጠፋች በድጋሚ ማለት ነው። የሆነ ደብዳቤ ምናምን ጽፋለች። ከዚህ በላይ እናቴ ልጠብቅሽ አልችልም በማለት ማለት ነው። ከዚያ በኋላ አሁንም በድጋሚ ተገኝታ ስትመጣ ድርጊቱ የተፈጸመብኝ በእንጀራ አባቴ ሳይሆን በወላጅ አባቴ ነው። እሱም ከ9 ዓመት ጀምሮ የወላጅ አባቴ ነበር በተደጋጋሚ ሲፈጽምብኝ ነበረ። በሰዓቱ ሁለቶችንም ወላጅ አባትንም እንጀራ አባትም ታስረው ነበረ። ድርጊቱ እንደፈጸመባት ስትነግረን እኛ ደግሞ ያለውን ነገር ተገቢውን ምርመራ ጠርተን ሰውየውን ወላጅ አባቷ ማለትም ተጠርጣሪው በአቃቂ ቃሊቲ የመጀመሪያ ደረጃ ፍርድ ቤት ለአቅርበ ነው ውሳኔ ተወስኖበታል። የፌዴራል የመጀመሪያ ደረጃ ፍርድ ቤት የአቃቂ ቃሊቲ ምድብ ችሎት ህፃን ልጁን ሲደፍራት እንደነበር ካረጋገጠ በኋላ ወላጅ አባት በ15 ዓመት ከ7 ወር ጽኑ እስራት እንዲቀጣ ተወስኖበታል በማለት ገልጸው በወላጅና በቅርብ የስጋ ዘመድ አማካኝነት በህፃናት ላይ የሚደርሰውን ጾታዊ ትንኮሳ ለመከላከል ሁሉም ቤተሰብ ጥንቃቄ በማድረግ ህፃናት ላይ የሚደርሰውን ጥቃት ሊከላከል ይገባል ሲሉ መርማሪዋ ተናግረዋል።